ሐዋሳ ጅግ በሚያሳዝነው የትራፊክ አደጋ ዜጎቿን ካጣች አሁንም ቀናት ተቆጥረው ወራት እየመጡ ይገኛሉ ነገር ግን በሐዋሳ አሁንም የሚሰሙ መረጃዎች የእነዚህ ሟቾችና አደጋ የደረሰባቸው ቤተሰቦች በእጅጎ አዝነውና ልባቸው ተሰብሮ በተለያዩ ጣና ውስጥ ይገኛሉ ከአዋሳ የሚወጡ መረጃዎች አብዛኞቹ በዚህ አደጋ የተጎዱ ቤተሰቦች የቤተሰብ አስተዳዳሪ ከመሆናቸው ጋር ተያይዞ አሁንም ቤተሰቦቻቸው ለከፋ ችግር ተዳርገዋል ዛሬ ከአዋሳ የወጣም እጅግ ወሳኝ ሰበር መረጃ አለ ከ11 ከሞቱትና 13ቱ ከባድና ቀላል ጉዳት ከደረሰባቸውም ከነዚህ ተጎጂዎች ቤተሰቦች የተሰማው ጥብቅና ወሳኝ መረጃ ምንድን ነው በዛሬው መረጃችን የምናስደምጣችሁ ነው በየጊዜው በአራቱም የኢትዮጵያ ማዘናት የሚሰሙ ጅግ አንገብጋቢ ጉዳዮችን ዛሬም ልናስደምጣችሁ ስንመጣም። የመጥፋት የወንጀል የትራፊክ አደጋ በየጊዜው የሚሰሙ ልብን የሚሰብሩና የሚያሳዝኑ መረጃዎች ሆነው እየተገኙ ይገኛሉ በተለይም በአሁኑ ሰዓት ጠዋት ተነስቶም እንደዚህ አይነት ዜናዎችን መስማት እየተለመደ መጥቷል ሲሉ የተለያዩ የማህበረሰብ ክፍሎች ሲያነሱ ዛሬም ከነዚህ ነገሮች ለመዳን ምን ማድረግ አለብን የሚሉ ጥያቄዎች ከየስፍራው ይሰማሉ በዛሬው ጥንክራችን በሐዋሳ የትራፊክ አደጋ የደረሰባቸው 27ቱ ወጣቶች ዛሬ ከምን ላይ ደረሱም ሐዋሳ አሁንም ከአዘኗ አልተጽናናችም የሚለውን ስናስደምጣችሁ በሌላም መረጃችን ስለ አንዲት ታዳጊ አሳዛኝ መረጃ እንነግራችኋለን ይደመጣሉ ህጻናት ወይም ደግሞ ሌሎች ሰዎች አሁን አሁን ከቤት ውስጥ ተነስተው በድንገት ወጡ የማይመለሱበት አጋጣሚ ጨምሯል ቢባል ማጋነን አይደለም በተለይም በስራ ላይ የሚገኙ ወጣቶች ለስራ ብለው ለተለያዩ ምክንያቶች ከቤት ከወጡ በኋላ ሳይመለሱ ሲቀሩ እጅግ የሚያስደነግጥ እየሆነም እየመጣ ይገኛል ምክንያቱም አሁን አሁን ሰዎች በመንገዳቸው ላይ የሚገጥማቸው ነገር እጅግ አሳሳቢ ነው መኪናቸው ተጠልፎ ይሆን በመንገድ ላይ ታግተው ይሆን ወይስ ምን አደጋ ደርሶባቸው ይሆን የሚለው ደግሞ የቤተሰብን ልብ የሚሰቅልና እጅግ የሚያሳዝን አደጋም ወይም የሚያሳዝን ገጠመኝ ነው በተለይም ታ ዎች ወይም ደግሞ ህጻናት ከቤት ከወጡ በኋላ ሳይመለሱ ሲቀሩም የቤተሰብ ጭንቀት በእጅጉ ከፍ የሚያደርግና የሚያሳዝን ድርጊት ነው ልጄ ምን ሆና ይሆን ምን አጋጥሟት ነው የመንገድ ላይ ጅባ ገኛት እያለች እናት መጨነቁ አይቀርም አባት በአፉ አያውጣው እንጂ በልቡ ልጄን ምን በድያት ነው በመንገድ ላይ ምን ክፉ አጋጥማት መቼ ነው የምትመለሰው ብሎ የሚችለውን ማድረጉም የማይቀር ሁኔታ ነው ከቅርብ ጊዜ ከነገርናችሁ መረጃ አንስቶ አባቴ አልመለስም እናቴ አለመለስም እንዳትጠብቁኝ ብሎ በኮልፌ መብራት ኃይል ከሚገኘው መሰረተ እድገት ትምህርት ቤት ስለ ጥፋው ልጅ መረጃዎችን አድርሰናችሁ ነበረ የዚህም ልጅ የመጥፋቱ ምክንያት ቤተሰቦቼ ለምን ተቆጡኝ ያለ ቢሆንም በመጨረሻ ከቤተሰቦቹ ጋር መገናኘቱ የሚታወሱ እውነታ ነው ዛሬ የምንነግራችው ከዚህ ጋር የተያያዘው መረጃ ታዳጊዋ ኤልዳና ልክ በተመሳሳይ ለአትመለስ ከቤቶቿ ቀርታለች ይለናል የዛሬው ጥንክራችን እኔን እንዳትፈልጉኝ ስትል ነው ታዳጊዋ ኤልዳና ለቤተሰቦቿ ተናግራ ወታ ጠፋቸው በዚህ በታዳጊነት ዕድሜዋ በዛ ላይ ሴት ሆና ምን አጋጥማት ምን ሆነችስ ሲሉ ቤተሰቦቿ በእጅግ ጭንቀትና ሀዘን ላይ ይገኛሉ ከልጅነት የጀምሮ አሳድገሽኛል አመሰግናለሁ አሁን ግን ራሴ ልቻል በጣም አመሰግናለሁ እናቴ እወድሻለሁ ሰላም በጣም በጣም ከማንም በላይ እወድሻለሁ በጣም I'm a sir ስትል ደብዳቤ ከጻፈች በኋላ እቺ ልጅ እጅግ በሚያሳዝን ሁኔታ ከቤቷ እንደጠፋች የወጡ መረጃዎች ያሳያሉ ወንድሜ በጣም ወዳሃለሁ በትምህርቴም አግዝህኛል በጣም እወዳችኋለሁ መልካም ቀን እኔን እንዳትፈልጎኝ መቼም አልመለስም በመንገድም ሆነ ቤትም ብታገኙኝ ላልመለስ ይጃለሁ እወዳችኋለሁ ሁላችሁንም አመሰግናለሁ በጣም ሳድግ ደግሞ እክሳችኋለሁ በማለት በታዳጊ ልቧ ብዙም ሳታስብ ኤልዳና እንዳትፈልጉኝ ብላ ላትመለስ ሀገሪቱ ለዘላለም ሄዳለች ሲሉም እናትየው ይናገራሉ ቤተሰብ እጅግ ተጨንቋል በሐዘን ላይ ይገኛል እናት አልማዝ ኢትዮጵያውያን ልጄን አፋልጉኝ ልጄ እድሜው 12 አመቷ ነው ይኸው ከአዲስ አበባ ሳሪስ አዲሱ ሰፈር በጣም በትምህርቷም ጎበዝ የሆነች ልጄ ምን እንደነካብኝ አላውቅም ስትልም ተናግራለችም ይህን ደብዳቤ ዛሬ ጽፋም ከቤት ጠፋችብኝ በጤነኛ አይምሮዋ ይህንና አታደርግም እኔ ደግሞ የስኳር በሽተኛ ነኝ ቀኑን ሙሉ ተንከራተትኩኝ በፈጣሪ ስም ኢትዮጵያውያን ልጄን አፋልጉኝ ስትልም ለእኛ ለጉራማይሌ ሚዲያዎች መረጃውን አድርሳናለች በታች በምትመለከቱት ስልክና እቺን ልጅ የምትመለከቱም ባለችበት ስፍራ ያያችሁ ሰዎች ለቤተሰብ እንድታደርሱም በአክብሮስን ስንጠይቃችሁ እናት እጅግ በሀዘንና በጭንቀት ላይ እንደምትገኝ ልንነግራችሁም እንወዳለን ወደ ሌላኛው ጥንክራችን ስናልፉ ደግሞ በሐዋሳም እጅግ አሳዛኝ በሆነው የመኪና ደጋም 11 ሰዎች ወዲያው መሙታቸውና ከባ ከባድና ቀላል አደጋ በመድረሱ ሐዋሳ በሙሉ ጥቁር መልበሷ የሚታወስ መረጃ ነው ታዲያ ዛሬ ከሐዋሳ እጅግ አንገብጋቢ የሆነ መረጃ ወጥቷል የድጋፍ ጥሪ ለመላው ኢትዮጵያውያን ሲሉ በሐዋሳ የሚገኙ የእነዚህ የተጎጂ ቤተሰቦችም መረጃቸውን አጋርተዋል በተለይም በዚህ አደጋ የሞቱት እነዚህ ወጣቶች የቤተሰብ አስተዳዳሪ ቤተሰብ የሚረዱና የሚያግዙ መሆናቸውን ተከትሎ በእጅጉ በሐዘንና ራሳቸውን መምራት ቤተሰባቸውን ማስተዳደር አቅቷቸው ይገኛሉ ዋሳ ከተማ ከሚገኙ የጤና ስፖርት ማህበራት መካከል የደራ ጤና ስፖርት ማህበር አንዱ ነው 27 አባላት የያዘው ይህ ቡድን ለጨዋታ ሂዶ በሚመለስባት ሰዓት በገጸመው የመኪና መገልበጥ አደጋ 11 ወዲያውኑ ሲሞቱ 13ቱ በከባድና ቀላል አደጋ ሶስቱ ደግሞ በደና ሁኔታ ላይ ይገኛሉ ይህንን አደጋ ተከትሎ የሟች ቤተሰቦችን ለማቋቋም እንዲሁም በህክምና ላይ ያሉ ወገኖችን ለመታደግ ኮሚቴ ተቋቁሞ የገቢ ማሰባሰብ ስራ ተጀምረዋል ገቢው በሀገር ውስጥና በውጭ ሀገር በተቋቋሙ አቋሙ ኮሚቴ አማካኝነት እየተሰበሰበ ሲሆን በሀገር ውስጥ የኢትዮፕያ ንግድ ባንክ የሂሳብ ቁጥር 1610475667 እንዲሁም ጎፈንድሚ ከታች ይጠቀስንላችሁ ሲገኝ በእነዚህ የቻላችሁትን እንድታደርጉም የአዋሳ ቤተሰቦች እየጠየቁ ይገኛሉ እነዚህም ቤተሰቦች በመደገፍ የሟች ቤተሰቦችን ሀዘን እንካፈል ዘንድ በአክብሮት እንጠይቃለን ሲል ለእነዚህ ቤተሰቦች ድጋፍ ለማሰባሰብ የተቋቋመ ኮሚቴ አሳስቧል ኮሚቴው በአዋሳ ከተማ ጤና ስፖርት ፌዴሬሽንና ደራ ጤና የስፖርት ማህበር አማካኝነት የተቋቋመ ሲሆን በአዋሳ ከተማ አስተዳደር እውቅና ተሰቶት እየተንቀሳቀሰ ያለ ነው የኮሚቴው ዋና ዋና ተግባራትና አጠቃላይ መረጃ ከዚህ በታች አቅርበናል አንደኛ ድጋፉን የሚያሰባስበው የአዋሳ ከተማ ጤና ስፖርት ፌዴሬሽንና ደራ ጤና ስፖርት ሲሆን ሁለተኛ ድጋፉን የሚያደርገው ለአዋሳ ከተማ ደራ ጤና ስፖርት ማህበር ተጎጆዎች እነሱም አጠቃላይ 11 የመዋች ቤተሰቦች 23 ህጻናት እንዲሁም ወላጆቻቸውን የሚያስተዳድሩ ሶስት የመዋች ቤተሰቦች በህክምና ያሉ አጠቃላይ 13 ጎጆዎች ከነዚህም ሁለቱ በከፍተኛ ጉዳት ላይ ላሉ ሰዎች መታከሚያ ድጋፉ የሚውልበት ዓላማ ደግሞ ለተጎጂ ቤተሰቦች ማቋቋሚያና በሆስፒታሉ ላሉና ህክምና እየተከታተሉ ላሉ 13 ሰዎች ህክምና የሚውል ሲሆን የቡድኑ ባለቤት ደራ ጤና ስፖርት መሆኑን ማህበሩ ማስታውቋል የሟች ወንደሰን ወዳጆ ወንዴሸራ ባለቤት የሰባት ወር ነፍሰ ጡር የነበረች ሲሆን የባለቤቷን ሞት ስትሰማ በመደንገጧ የሰባት ወር ልጇን ወልዳ በህክምና ላይ ትገኛለች ሌላው ሁለት ህጻናት ከአንድ አመት በታቸውን ህጻናት አባታቸውን በዚህ አደጋ አጥተዋል አብዛኛው የሟች ባለቤቶች ስራ የሌላቸውና በሟች ባለቤቶቻቸው የሚተዳደሩ እንደሆነም ታውቋል የከፋ አደጋ ያልደረሰባቸው ሶስት ሲሆኑ በጥሩ የጤና ሁኔታ ላይም ይገኛሉ አጠቃላይ የቡድኑ አባላት 27 ናቸው ውድ ኢትዮፕያውያን ለሟቾች ነብስ ይማርያልን ቀሪም ያለ አባት ይቀሩ 23 ልጆችና 11 የሟች ቤተሰቦች ማቋቋሚያና እንዲሁም አደጋው ከፍተኛ የአካልና የሥነ ልቦና ጉዳት ላደረሰባቸው የአደጋው ተጎጂዎች ህክምና ተረባርበን የቻለውን በማገዝ ከጎናቸው እንሆን ዘንድ በተጎጂ ቤተሰቦች ስም ጥሪያችን እናቀርባለን ሲል የዚህ ማህበር ሀላፊ መረጃውን አጋርቶናል በታች የምትመለከቷቸውን የባንክ አካውንቶች በመጠቀምና የጎፈንድሚ ሊንኩን በመጠቀም ለነዚህ ተጎጂ ቤተሰቦች የቻላችሁትን ሁሉ እንድታደርጉም በአክብሮት ጠይቃለን ሰላም